ያዘጋጀሁትን ሽምብራ የተቀቀለውን ሽምብራ ጨምራለሁ። ሰላም እንዴት ናችሁ? ድና የተከበራችሁ የሚልካናቲው ተመልካቾች እኔ ደህና ነኝ እግዚአብሔር ይመስገን። ሁላችሁም በእያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። እንኳን አደረሳችሁ ለታላቁ ለአብይ ጾም። ሁለተኛ ሳምንት ላይ ያለነው መልካም የጾም ጊዜ እንዲሆንላችሁ እመኛለሁ። ዛሬ ቆንጆ የሆነ የሽምብራ ሳላድ እሰራለሁኝ። ሁለት አይነት የሽምብራ ሳላድ ነው የምሰራው። እሱንም ለመስራት እነዚህን ግብዓቶች አቅርቤያለሁ። ካሮት አለኝ በስላይስ አርጌ የከተፍኩት፣ ሳሳ አርጌ ነው የከተፍኩት። አበባ ጎመን፣ ጎመን ኬል ጎመን እና የተቀቀለ ሽምብራ አለኝ። እንዲሁም ቲማቲም፣ ቃሪያ እና ሽንኩርት ከትፌ አዘጋጅቻለሁኝ። አብራችሁኝ ቆዩ። እዚህ ጋር መጥበሻ ጥጄ ዘይት አሙቅ ያለውኝ፣ ዘይቱ ሲግልልኝ ካሮት እጨምራለሁኝ። ትንሽ ጠበስ ጠበስ ታደርገዋለሁኝ ዘይቱ ላይ። በዘይት እንደዚህ ትንሽ ከተጠበሰ በጣም መብሰል የለበትም። ለብ ለብ ነው የምናደርገው። ከዛ እዚህ ጋር ደግሞ ነጭ ሽንኩርትና ዝንጅብል ተፈጫለኝ፣ እሱን እጨምራለሁኝ። ይሄ በጣም ቀላል ደግሞ የዝንጅብል አዘገጃጀት ነው። በጣም ፍሬሽ እንደሆነ ይቆይልናል። እንደዚህ ሰበር አድርጌ እጨምርበታለሁኝ። እንደዚህ ፍሬሽ እንደሆየ የሚቆይልን ነው ነጭ ሽንኩርቱና ዝንጅብሉ። አንዳንድ ጊዜ ፍሬሽ እንደሆነ አይቆይም የምንል ሰዎች አለን እና አንዳንዴ እኔ በጣም ፍሬሽ እንደሆነ ነው የማገኘው። እና አዘገጃጀቱን ደግሞ ማየት የምትፈልጉ ቪዲዮውን ከስር አድርግላችኋለሁ። በጣም እንደዚህ አሁን በዚፕላክ አድርገን ስናስቀምጠው ምንም አይነት አየር አይነካውም፣ እንደታሸገ ነው የሚቀመጠው እና ፍሬሽ እንደሆነ ነው የምናገኘው ልንጠቀምበት ስንልም። ይሄንን ዘዴ ተጠቀሙበት። ከዚያ ጨው ትንሽ እነሰንሳለሁ። በጣም ትንሽ ጨውን አዳርሰውና አወጣዋለሁ። ሽንኩርቱ በጣም መጠበስ የለበትም። ነጭ ሽንኩርትና ዝንጅብሉ በጣም መጠበስ የለበትም። ወዲያው ነው ማውጣት ያለብን። ካወጣው በኋላ ያዘጋጀሁትን ሽንኩርት እዚህ ላይ አቁላለዋለሁ። ከዛ አሁንም ነጭ ሽንኩርት እጨምራለሁ። ከዛ ያዘጋጀሁትን ቲማቲም እጨምራለሁ። ከዛ በርበሬ ሳይበዛ በጣም በትንሹ እጨምራለሁ። ትንሽ ውሃ አርጌ ጠበስ ጠበስ አደርገዋለሁ፣ አቁላለዋለሁ። ከዛ ቲማቲም ድልቅ ማድረግ ከፈለጋችሁ መጨመር ትችላላችሁ። እንደ የፍላጎታችሁ አለማድረግም ከፈለጋችሁ አለማድረግ ትችላላችሁ። እኔ ጨምሬያለሁ አንድ ማንኪያ ቲማቲም ድልህ አድርጌያለሁ። ያ እንግዲህ ሶስ ነው የምንሰራው መጀመሪያ ማለት ነው። ከዛ ኮረሪማ ትንሽ ነስ ነስ አደርጋለሁ። ከዛ ቁንዶ በርበሬ ትንሽ፣ የአበባ ጎመን ቀቅያለሁ። እሱንም ትንሽ ነው፣ በጣም አልበሰለም። እሱን ጨምራለሁ እዚህ ላይ። የአበባ ጎመን መጠቀም ማስፈልጉ ከሆነ ደግሞ ብሮኮሊ መጨመር ትችላላችሁ፣ ጥቅል ጎመን መጨመር ትችላላችሁ።
የፈለጋችሁትን አይነት የጎመን አይነት መጠቀም ትችላላችሁ። እዚህ ላይ አሁንም ሳይበዛ ትንሽ ውሃ ጠብ አደርጋለሁ። ይሄኛው ደግሞ አሁን ያረኩበት ውሃ ደግሞ አበባ ጎመኑን የጠቀልኩበት ውሃ ነው። አበባ ጎመኑንም እንደዛው አጥበን ውሃውን መጠቀም እንችላለን። ምክንያቱም የምግቡን ይዘት ውሃው ላይ እናገኘዋለን። ምን የተቀቀለበት ያው ከምንደፋው እንደዚህ ብንሰራበት ራሱን የቻለ ጥቅም እናገኛለን ከውሃውም። ከዛ ያዘጋጀሁትን ሽምብራ የተቀቀለውን ሽምብራ ጨምራለሁ። ጨው በጣም በትንሹ አደርጋለሁ። አበባ ጎመኑ ላይም ሽምብራው ላይም ስላልጨመርኩኝ። ከዛ የቀረፋ ዱቄት ጨምራለሁ፣ ሲናመን ፓውደር። እናንተ የፈለጋችሁትን አይነት የቅመም አይነት መጠቀም ትችላላችሁ። ከዚያ ያዘጋጀሁትን ካሮት እጨምራለሁ። ከዛ እንደዚህ አዳርሰዋለሁ። እሳቱን አጥፍቼዋለሁኝ። አሁን ማዳረስ ነው፣ ምክንያቱም ሁሉም ነገር ስለበሰለ እሳቱን ማጥፋት አለብን። በጣም መብሰል የለበትም። ሁሉም ከመጠን በላይ መብሰል የለበትም። ከዛ ቃሪያውን አደርጋለሁ። ከዛ መጨረሻ ላይ ጎመኑን እጨምራለሁ፣ ኬል ጎመን እጨምራለሁ። ምንም አይነት ጥቁሩን ጎመን ሊሆን ይችላል። ያገኛችሁትን አይነት ጎመን መጠቀም ትችላላችሁ። አገር ቤት ያላችሁ ደግሞ የተለያየ ጥቁር ጎመን አለ፣ ነጭ ጎመን አለ፣ ሲማሮ ጎመን አለ። እሱን መጠቀም ትችላላችሁ። የወር ጎመንም ይባላል። ያገኛችሁትን ብቻ ጎመን ይሁን መጠቀም ትችላላችሁ። ከዛ ኦሊቭ ኦይል ጨምራለሁ። አንድ የሾርባ ማንኪያ የሚያህል ኦሊቭ ኦይል ጨምራለሁ። ይሄው እንደዚህ የመጀመሪያው አንደኛው ሳላድ እንደዚህ ሰርቼዋለሁኝ። ሁለተኛውን ሳላድ ደግሞ እሰራለሁኝ። አብራችሁ እዚህ ጋር ጎድጓዳ ሳህን አቅርቤ ያለሁኝ ያዘጋጀሁትን የተቀቀለ ሽምብራ ጨምራለሁ። ከዛ ቲማቲም፣ ሽንኩርት፣ ቃሪያ የከተፍኩትን እጨምራለሁኝ። ከዛ ጎመኑን ጨምራለሁ። ጎመኑን በጂ ነው እንትን ያደርኩትኝ፣ አልከተፍኩትም፣ በጂ ነው እንደዚህ የቀነጣጠስኩት። እንደዛ ማድረግ ትችላላችሁ። ከዛ ዘቢብ አደርጋለሁ፣ ቢጫ ዘቢብ። ያላችሁን ቀዩንም ማድረግ ትችላላችሁ፣ ክራንበሪ ማድረግ ትችላላችሁ፣ የፈለጋችሁትን አይነት ማድረግ ትችላላችሁ። እዚህ ጋር ደግሞ ፓምኪን ሲድ እና ዋልነት አለኝ፣ የዱባ ፍሬ እና ዋልነት አለኝ። ይሄንን እጨምራለሁ። ያላችሁን መጨመር ትችላላችሁ፣ የምትፈልጉትን አላርጂክ ያልሆንም የማይሆንባችሁን ነገር መጨመር ትችላላችሁ። ከዛ ድሬሲንግ እሰራለታለሁ። ለዚህ ኦሊቭ ኦይል አደርጋለሁኝ። ሁለት የሾርባ ማንኪያ የሚያህል ኦሊቭ ኦይል አረጋለሁ። ከዛ በርበሬ በጣም በትንሹ አረጋለሁ፣ ግማሽ የሻይ ማንኪያ የሚያህል አረጋለሁ። ኮረሪማ፣ የተፈጨ ጦስኝ እና ሮዝመሪ ሩብ የሻይ ማንኪያ የሚያህል፣ ቁንዶ በርበሬ በጣም በትንሹ፣ ቀረፋም በጣም በትንሹ፣ እርድ በጣም በትንሹ። እርድ ብዙ ነገር ላይ ጨምራለሁኝ። ጨው ግማሽ የሻይ ማንኪያ። ከዛ ይሄንን አዳርሰዋለሁ። ይሄንን ያዳረስኩትን ድሬሲንግ አደርግበታለሁኝ።
የለውዝ ቅቤ መጠቀም ትችላላችሁ እንደ ድሬሲንግ ይሄኛውን ግብአት ካልፈለጋችሁ። ሳልጨምር የረሳሁት ነገር አለ፣ ይቅርታ። የተፈቀፈቀ ካሮት፣ ጥሬውን የተፈቀፈቀ ካሮት እንደዚህ መጨመር እንችላለን። ይህንን እንግዲህ ከሁለት አንዱ የወደዳችሁትን መስራት ትችላላችሁ፣ በጥሬው ወይንም ደግሞ እንደዛኛው በዛኛው። የትኛውን እንደወደዳችሁት እንግዲህ ኮሜንት ላይ አድርጉልኝ። ይህን ይመስላል የዛሬ ስራዬ። አብራችሁኝ ስለቆያችሁ በጣም ነው የማመሰግነው። ይሄው ከሁለቱም አይነት አቅርቤ ያለሁኝ። ይሄኛው በጥሬው ነው። ይሄኛው ደግሞ የበሰለ ካሮቱም አበባ ጎመኑም የበሰለ ነው። በጣም በጣም አሪፍ ነው በእውነት። ካለ እንጀራ በቃ እንደዚህ መመገብ እንችላለን። ምሳሌ እራት ላይ መብላቴን ማቆም አልቻልኩም። በጣም ነው የሚጣፍጠው በእውነት። ልዩ የሆነ ሳላድ ነው። ሰሞኑን እንግዶች ነበሩኝ እና ሰርቼላቸው በጣም ነው የወደዱት። በጣም እና እንጀራ መመገብ የማትችሉ ሰዎች፣ በተለያየ የጤና እክል ምክንያት እንጀራ የማትበሉ ሰዎች ይህንን ሰርታችሁ መመገብ ትችላላችሁ። ለስራ ቦታ፣ ለትምህርት ቤት መሳቃ፣ እንደዚያውም ፓስታ፣ ሩዝ፣ መኮረኒ ተደጋጋሚ ሲሆንብን ይሄንን ለየት አድርገን እንደ አማራጭ ይሄንን ለምሳ መስራት እንችላለን። በተለይ በዚህኛው በበሰለው የምሳቃ መስራት እንችላለን። እናቶቻችን በተለያየ መንገድ ሰርተው ያቀርቡታል። ይሄንን ሽምብራ በተለይ በጾም ጊዜ በተለያየ አይነት ሰርተው ያቀርቡታል። ሽምብራ አሳ፣ ሽምብራ ፍትፍት፣ እንደዚህ ሽምብራ ሳላድ ሰርተው ያቀርቡታል። እኛ ብዙ ነገሮች ተሰጥቶናል፣ አንጠቀምበትም እንጂ ይህን ፈጥሮ ለሰጠን አምላክ ምስጋና ይግባው። ለልዑል እግዚአብሔር ምስጋና ይግባው፣ ስለሰጠን ነገር ሁሉ እናመሰግነዋለን። መጪው ደግሞ ያው ያለንበት የጾም ጊዜ ነው፣ ሁለተኛ ሳምንታችን ነው። አገራችን ሰላም የምትሆንበት፣ አለማችን ሁሉ አለም ሁሉ ሰላም የሆንበት ጊዜ ያድርግልን። ከወደዳችሁት እንግዲህ በሁለቱም አይነት ሰርታችሁ መመገብ ትችላላችሁ። ላይክ እያረጋችሁ ሰብስክራይብ እያረጋችሁ ቪዲዮን እየተመለከታችሁ የምታበረታቱኝ በጣም ነው የማመሰግነው። በቀጣይ ቪዲዮ በሌላ ስራ ደግሞ እስከመመጣ ሰላም ሁኑልኝ።